የምን መብሰልሰል ነው? በቃ ተው። ቆይ ሰውዬ ከውጭ ነው ከውጭ አለ ነው የሚመጣው? እንዴሱን በመጣበቀው እኮ ዛልን። አቤት ቁመና፣ አቤት መልክ፣ እንዴት አባቱ እንደሚያምር ብታዩ። ታዲያ እኛ ምን አገባን? አሁንስ ይሰለቸኝ ስለዚህ ሰውዬ መስማት። ምን ነው ቀዳት አስመሰለ? አረ ወይኔ ይኸውልኝ እዚህ ሰፈር ስልባቦት ሹፉልኝ ደግሞ እዚህ ሰፈር ኩንታል የሚያክል ሰውዬ ምን ቆንጆ ነኝ ብለህ እንዴ የምታስበው? እና ምን ይወጣልኛል? የሆነ ሲቆላ ያረረ ቡና ነው የምትመጣ። ስራት ይኖርሽ አንቺ። አንተኛው ደግሞ ዋራቦት ነው እያማለልከኝ መሆኑን እኔ ስሰማው ማለት ነው ጸጉራቸው የሚመለጡ ሰዎች አውቀት ነው ይባላል። አሁን አባቴ አውቀት ስላለው ነው ጸጉሩ የተመለጠው። አሁን አንተ ግን ሙቀት ነው አውቀት ነው ጸጉሩን የሚመለጠው? ድርቀት አንተ እንዴ? እውነትሽን ነው እኮ ሜሪ፣ ገባ ገባ እኮ ብለዋል። ግን ሜሪ ቆይ ይሄንን ሰውዬ ገና ለገና በፎቶ አውቀዋለሁ ብለሽ ጸባዩ እኮ ጥሩ ላይሆን ይችላል ማለት ደሞ ዝም ብለሽ በጅምላ ስትሳደቢ ዝም ያልሽ እኮ የጋሼ ሪሊ ስለሆንሽ ነው። ደገፍንሽ አይደል? ከዚህ በላይ ምን ይምጣ? ኢስ ራይት ማ እኔ እንት አብራናል በላን እንት ነገር አላሳለፍን። ጋይስ ጋይስ በቃ ሪላክስ እንዴ መብት ሆኖ አታጨናንቋት። መባ ሜሪ ግን አናሳስንሽ። ይሁንሽ ጋሼ እኮ እኛን አምኖ ነው እዚህ ድረስ ይዞሽ የመጣው። ሌላው ቢቀር ቢቀር እንኳን ይሄ ረሳት እንጂ ሜሪ እንዴው እኛን እንኳን ተይ። ቢራሳ ቢራሳ የክያ ጉዳይ ይራሳል። የዚህ የጦፋ ነገር እኔ ዳዋጩን ያዝረበረቡ አፈፍርሽ። ጥለሽን ስትሄጂ አይሰማሽ? ምንም በጣም ይሰማኛል። ብዙ ዘመናት ሲቃጠል ሲያር ድብን ሲል የነበረው አንጀቴ ሲርስ ይሰማኝ። ሜሪ እኛ አቃጣይ ዋመረጫጭ ተጀመረ ማለት ነው። ያዋጣሻላ ያዋጣሽ ይመጣ ያዋጣሻል እንግዲህ ይምጣ። ኦ ማይ ጋድ ወይኔ ጉዴ መጣ መጣ መጣ። ወይኔ እንዴት ነኝ ወይኔ እንዴት ነኝ ይጫፍ ልጅ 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 ካሁን ፊኒሽ ልጅ ሽማግሌ ፎቶ ላይ ያለው ሰውዬ አይደለም። እኔ ፎቶ ላይ ያለው ሰውዬ ቆይቻለሁ። ምናልባት ገልብጣ አይተው ነው የሚሆን። ገልብጬ ነው። ኧረ እባክህ አለኝ። ኧረ እባክህ ሄኖክስ ሩም ሆኖ ነው እሱ? ኧረ ዘላ ሩም ላይ ችልጅ በቃ ተበላሽታለች። ኦኬ ሽምግልና ልኩስ ነው። ወይኔ ጉዴ ፈላ። ታድዬ አያችሁ አያችሁ ሽምግልና ከኤርፖርት ሳይወርድ ነው እንዴ የሰውዬ ሽምግልና የሚያዘጋጀው? የእሱ መላክ ሳይሆን የእሷ መቀበል ነው የሚገርመው። አያገባችሁም። እሺ ስንት ቃላት ተጠቅሙ የታረሱትን ሰው እንደዚህ በቀላሉ አልተውም። እሺ ምንም አያገባችሁ እንዴ? ምን ነው ንገሩኝ፣ ንገሩኛል። ምን ነው አሁን እንደው ያንቺ መልክ መልክ ሆኖ ነው እንዴ የምትንጥበል? ይኸውልሽ ለምደርሽ እኮ ነው ያንቺ መልክ እኮ እዚህ ደርሷል። አንገሽግሽ ሆነ አይደል እንዴ? አይውልሽ እኔ ጂሚ ከመልከ ጥፉ እስከ ቆንጆ አብጠርጥሬ ነው ማቀ ገራጅ እንኳን እያየሽ አይደል? ስንቱ አባትና እናት ይሉ እኔ ባከልሽ ነረ ሚሉ። ምን ነው ዝም ስትባይ ነጠርሽ? አታትና ገራትሽ እንዲከፋት አልፈልግም። እስኪ ዝም በል ዛሬ እንኳን ዝም በል እስቲ። ሌላ ሴት ወንድ እኮ ይዟት ልሄድ ነው ዛሬ እንኳን እኛን ደግፈን። አልደግፍም። ፍቅር እኮ ታጋሽ ነው። ታከሳታ
I'm going to go to the house. ወይ ወይ የዛሬ ዘመን ልጅ ለብለ መች ለቤተሰብ ይናገራል ብለ እሱ ግን ምን አነብኝ ነው እሱ ምን ማልሆነ ግን ምን ለኖክ ማለክ ትኒ ነኝ ዋላ ታዲ አዎ በሌላ ፎቶ ነው በሳውራሽ ነበርው ቅርታ ግን እኔ አፍቅርሻለሁ ሌላ ማረጥ አልነበረኝ እሰይ እሰይ ይባ ቀድም ምን ስትል ነበር አላክ ቆይ ገኔ ምለ እንደዚህ ለማለት እዚህ ድረስ ስትመጣ ትንሽ አታፈር ማፍቀሩ እኮ ስታት የለውም ግን በማጨርበር የተገኘ ፍቅር የለም ስታቱ እሱ ነው እቺ ነኝ ነገርኩሻ አይደል ፎቶ ኮፒ አረ ልጅቷ ቆማ ቀረች ቆማ አትቀርም አገባታለሁ ጭራሽ ቤሪ አታልክሽ ቤሪ ታይ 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 እንደሱ አትሁኝ ታይ የወጣት ማለው ልብስ ልጅቷን ጀንጅና ልቧን ሰነድኩ አይደል ሰው ይቀጥል አረ በፍቅር አምላክ በህግ አምላክ እኛ ደሞ ተወን በቃ ተወን ሂድ አረ ጋይስ እሱ ያሳዝን ፍቅር ይዟችሁ አይቀርም ፍቅር ይዟችሁ አይቀርም ምን ማለታችሁ እንደው ፍቅር አርጅታ ነጭ ጸጉር ወደ ነጭ ቀይራ ስትመጣ እንዴ ነው የምትቀበለው እንደዚህ አይደል እንኳን ደና መጣሽ ፍቅር ይቅርታ እንኳን ደና መጡ ምንድን ነው ጋይስ ፍቅር እንኳን ደና መጣሽ ነይ ግቢ ግቢ እባክህ ፍቅር አረብ በል ታረህ ቁጭ ቢሪ ስለሚያፈቅርሽ እኮ ነው እኮ አረ እያጭበረበረ ነው እኔን የሚያፈቅረኝ እንዴ ምንድነው ታዲያ እኔ ለምን ታፈጨው የተናገረሽ እሷ አይደል እንዴ አረ በፍቅር አምላክ እንዴ ምን አለ አክሴፕት ብታረጂ ፍቅር እኮ ነው ፍቅርና ፍቅር ምን አንተ ላለህ እንዴ እንዴ ሚሪ አረ ተይ በፍቅር አይቀለድም አይደል እንዴ ፍቅር ፍቅር ለፍቅር ይሄ ይገባታል አይገባም ዝም በል ባክህና አረ በእናታችሁ አረ ባካችሁ ያብዳችሁ እንዴ እናንተ ሁለተኛ እንዳይነከረከረ ዘይት ውስጥ እንዳልሰው እዛ ውጭ ጨርሱ እንዴ ጋይስ ወይ ሷ እንደናገር እንዴ ምንድነው አንተ ተናገራ ምንድነው አሳብ መቼ ምን ይናገራል ፍቅር ጉሮሮን አንቆት አረ ፍቅር ነው ጉሮሮን ያዘ እንዴ ምን ማለት ነው እንዴ ቤታችን ያልቻለን ውጪ ይችላል አይችልም ሜልዬ እኮ ተጎድታለች አራይፒ ፒስ ኢን ሬስት ዲዬ ፖስት አረጋው ይሄን ሰውዬ አሁኑኑ ከዚህ ቤት አውጡልኝ አለበለዚያ ደም ፍላት ይነሳል እሷ ደም ፍላት ከተነሳ የኔ ምን ተከተከለ አስወጡት አንተ ሌባ አጭበርባሪ ውሸታ ውጣ ሌባ ተረፋ ውጣ ናታ ውጣ እንዴ ዋናው ሶይ ልጅ እንዴ ሶይ ነው ቴኖክ እንዴ ጋሽ የምስብ ሰባ ጋሽ ባይ አረፍ በል ምንሽ ደፈረኝ ማን ነው ደፋሪው ደፈታልኝ መድፈር ሲሉ ከወገበታች ብቻ ነው እንደምታቀው ምንድነው ጋሽ ይኸውልህ ሜሪ ለማለት የፈለገችው ከወገበታች ባለው ሳይሆን የደፈራት ከጭንቅላት ካንገቱ በላይ ባለው ጭንቅላት ነው የደፈራት እንዴ ታዲያ አጭበርበረኝ አስቆረመመኝ አትልም እንዴ ምን ከባለጌ ነገር ጋር ማነካካት ወደ ጋሽ እንዴት ነው ያሳደከው አንተ እንዴ ልጅንማ በወግ ነው ያሳደከው ስድ አንተ ሮጦ አይደለህም እንዴ ነኝ አሁን ደግሞ ሴት ላይ ነው ቢሮጠው ያ ፎቶ ላይ ያየሽው የኔ ልጅ ነው ምን ሄኖክ ልጅዎት ነው አዎ ልጄ ነው መደፋፈሩን ተውትና ቁም ነገር ብንናገር አይሻልም ምን
ሁሉም ነገር ላሽበሉት ለጅህን ለልጅ አለው እኮ ልጁን ጠብሶበት አረ ይሄ ሰው ይግራ ያጋባይ ነው አንዴ ቦካት አንዴ በራድ ያረጋይ ነው ለምን እንደ አንተ የኔ ንግግራ ተጠቀም ቆቆ ሄ ነው ማለት አባቱን አረ አዎ እናዚህ ምን አባቱ ተሰራለህ ምን ተሰራለህ ጋይስ አንተ ገሰሩ ልጅ እኮ አሜሪካ ያለ አንተ ያንተ ኩያ ልጅ ያለው ሰው ነው ቀላል ሰው እንዳይመስልህ ስንት የሮጠ ስንት ሜዳሊያ ያደረገና ሲያስጨበጨበ ሰው መሰለ ህዝብ ያስጨበጨበ ሰው መሰለ ይሁን ሱስ ሰው ትንሽ አይሰማ ገሰሩ ታዲያ ከዚህ ሁሉ ጎረምሳ ጋር አብራ የኖረች ያልተደፈረች ታዲያ እንዴ ተደፍራታለሁ ዳድ ደፍሮኛል ምን መጠየቅ ትችላለህ ካላመንክ ልጅ ይሄ ሽማግሌ እንዴት ነው ሊደፍርሽ የሚችለው ጋሽ ማለት የፈለገችው እንደሱ አይደለም እቺ ቶቶ ሚጣባ ህፃን ልጅ ይዞ ማፈር የነበረባቸው እነሱ ናቸው እኔ እንኳን አርብርጉ እጂ ሲገባች እንዴት እንደምሽማቀል ምን ማፈር ማፈር ጂቢ አንተ ሁሉ ነገር እየገባኝ አይደለም ልጅ ምንድነው የሆነችው ምንድነው ያደረጋት ልጅ ያው ልጅ ወጥ ለልጅ እንዲሰጥኝ ሽምግልና ለጠይቅ ነው እኮ የመጣሁት ይሄማ ትልቅ ወግ እኮ ነው ወግ ሊያሳየኝ ነው የመጣው ማለት ነው አሜሪካን ሀገር ነው እኮ ልጅ ያለው አረ አይደለም አይደለም ጋሺ ጋሺ ይሄንን ጉዳይማ ለጋሺ ነኝ በደንብ ማስረዳው ነው ይሁን ለጋሺ እዚህ ማስረዳው ጀምር ጀምር ከዚህ ወጣች ለኔ የማይጠቅም እንኳን ቀረብ አንተ በእናት ምንድነው አንተ ይበፊት እንደዚህ የበድር ፊት አርገው እንጂ እንደዚህ ቆንጆ ሆነ ትመጣለህ እንዴ ለመበደር እንደዚህ ልሳበው እንደዚህ አርጊ ምድር አበድሪ ልበል በቃሽ በእናት አሁን የሶስት ወር አበድረናታል ግን በቃ ምንም አማራጭ የለም መበደር አለብን አሁን እሷም እኮ ከፈታለች ብድር እንደምንጠይቃት አረ የመጨረሻ ነቄ ናት ቡዳ ናት 11 ሰዓት ብለ ቁጭ ብለ ለብድር እንደዋና ፍረም ቻለን እኮ አንተ ዳቦ ረፋ ድሮ እንደምንጠብቀው እኮ ነው እሷ ዱቃለች አንተ ከምትሾካሽ ልጅ ከብዳ አውራ በእናትህ እዚህ ከዚህ በላይ እንዴት ነው የሆነ ከሰማይ ትምጣ ጮክ ብለ አውራ እንደው ዳናይት እንደው ብር ብታበድ ምንድነው በእንጠይቃ ጮክ ብለ አላልከም እንዴ እኮ ጮክ ብለ አትቀደደ እሱማ ብር ብታበድረን ደስ ነው የሚለን እኮ ለቢያንስ ብታበድረን እኮ ለሳምንት የሚሆን ቀለብ ይኖረናል አይደል እንዴ ጠይቃት ፋንታውን ለእንቀርባለን ሰይፉ አሬኮ ይሁን ከሷ በላይ በጣም ብዙ የማክሰው ነው እነት ነው በጣም ትጋብኛለች ስልኳ ደስ ይላታ አሳለች
ደስ ይላል አታነሳም? አይደለም እኮ ከፍቅረኛዋ ጋር ሆና እኮ ነው ለዛ ነው የሚሆነው። ይልቅ ካፌ ለካፌ ይዟት ከሚከራተ ፍቅረኛ ልጠቀማት። እሺ ነግራታለሁ። ኤኒዌይ ያለውን ነገር ደውለሽ አሳውቂ። ቴንክ ዩ እሺ። ለትራንስፖርት አረ ይገባ ማይገባ ለባክ ያጃት ችግር የለውም ያጃት። አመሰግናለሁ። ደውለሽ አሳውቂ። ዛሬ እንኳን ምችለ አይመስለኝ። ከተገናኘን እኮ ቆየን። ናፍቀኛል። ሜቢ ወደ በኋላ ከሰልኩ እደውልልሻለሁ። እሺ በቃ በኋላ ደውል። ባይ። እሺ ልጅ እንደው እንዴት ነው የሚገላገለው? እሺ ምን አልሽ? ምኑ? ቴ ታይ እንጂ ያን ሰውዬ እንጠቀም በተጠቀሚበት እያልኩሽ ነው። ነገርኩሽ አልፈልገውም አልኩሽ አልፈልገውም። ሲጀመር እኔ እሱን ደጁ ብዬሻለሁ እንዴ? እንጠቀምበት እንጂ ለእኔ የእሱ ብር ሳይሆን የቃል ፍቅር ይበልጥ። እውነት እናውራ ካልሽ ግን አንቺ ቃላብ ከምታፈቅሪው በላይ የፍቅረኛ ብለሽ ታስቢያለሽ? ቢሆንም ቃላብን አልተ። ሲጀመር ቃላብን ማን ታየዋለሽ? እና ወርቁን ደርበሽ ደጁ ነው የምትይኝ እንዴ? ወርቁ ሲጀመር መች ላግባሽ አለ? ያምሻል እንዴ? እኔ የማይፈቅደውን ነገር ማድረግ አልፈልግም። ሲጀመር ድሮ ማንቺ የምትብለውን ነገር አሰሚም። ሂሳብ ሂሳብ አባት። ወይኔ ደወለ ወርቁ። በቃ አልፈልግም ብላለች። በይ ሄሎ ወርቁ። አሎ ማራ ሰላም ነው? ነው ሰላም ነኝ። ዳናይትን አገኘሻት እንዴ? አዎ አግኝቻታለሁ አግኝቻታለሁ። ምን አለች? አዎ ላስብበት ጊዜ ስጠኝ ብላለች። ጊዜ ስጠኝ አለች? አዎ እንደዛ ብላኛለች። ተት እኔ ወርቁ አይደለሁም። ተት ወይኔ ስልኩን ዘጋው። በእናትሽ እባክሽ ተይውን እንሂድ። አንቺ ደግሞ ነገሩን ሁሉ አበላሽሽ። እንዴት ነው እንደዚህ የምታረጊው ግን? ሰበይ እስቲ ነቃ በል እስቲ። ስራ ተገኝቷል። ቺ የም ስራ ምንድነው? ስራ የሚሰራ ነው ለሚያዘገ ስራ ነው። መስተፋቀር መስራት። መስተፋቀር? አዎ መስተፋቀር። እንዴ በዚህ ዘመን አንተ ቺክ እንዳሸን በመውላበት ዘመን መስተፋቀር ምናምን ትላለህ? ማ መስተፋቀር እንዴት ነው ቺክ በመውላበት ዘመን የሚሰራው? የቀረበኝ እሱ አይደል እንዴ? እና በቃ ፈለገ ሰውዬው ይሰራለ ሰው ፈለገ። አንተ በጣም በጎ ሰው እኮ ነው። በጣም ጥሩ ሰው። ማን ነው የሚሰራለት ግን? ወርቁ ማን ነው? አቋል ወርቁ ነው። ስንት ጊዜ ገንዘቡን ስትበላ እያመጣ በላ ያለ እንዴ? ወርቁ ወርቅሻ አንተ ቺክ የምታቀርብለት ሰውዬ ምን ነው አሽሞተት? ወርቁ ቼክ እቺ እንት መታመጣ? አዎ ወርቁ። አዎ አዎ እሱ ማመጣለት እኔ ማቀርብለት። አይ ምንም ለማለይ በክፋት እኮ አይደለም። አንተ ቺክ ምን አይነት ሴት ብትሆን ነው ግን እንደዚህ አሁን ዳንጎቴ እንዲሰራላት ይፈልገው? ምን አይነት ምን ቂጡ እንደ እንት አርገብግባው ነው? እኔ ራሴ ገረመኝ እሱ እኮ ነው። አሁን ለማንኛውም ምን መስተፋቅሮ አንተ ትሰራዋለህ? ማ አንተ መስተፋቅር አይደለም የሰላቢ ያሰራ? ማ እኔ መስተፋቅር የምሰራው? ታዲያ አንተ እኔ ታምራ ገለታ አረከኝ እንዴ? ሰብስቤ ገለታ ትሆናለ። ስራ ፈጠራ ነው። አይ አንተ በጣም እኮ አሳቢ ነህ። እኔ አንተ እንደ ካልከኝ እኮ ነው እኮ። በስማ እኔ እኮ ደስ የምትለኝ ለዚህ እኮ። እስቲ እንደማረግ ታውቃለህ? ይኸውልህ እንዴት እንደማረግ ላሳይህ ከፈለክ። ማለት ገንዘብ የሚያስገኝ ከሆነ እንደዚህ ይሪ። ወርሶ መጀ ወርሶ መጀ። እና በደንብ ተዘጋጃለህ እንትን ጋር። ለማንኛውም አሁን እኔ ቁርስ ምን ነው አጥያት እንዳታስገባኛት። እኔ ሰራዋለሁ። ፍራንክ ከተገኘ ሰራዋለሁ። እንደዚህ እንትን ብዬ እንደዚህ እያልኩ በእርሶ መጀን በእርሶ መጀን
አንተ ግን አጥያቱን ካንተ ነው እኔ ያልኩ ኧረ በቃ ሂድ በእናትህ አንተ ተፋቀር ነው አንተ ተንቆለውን ብታርገው ነው ቁርሱን ልስራ እና አንተ በቃ ሰራራ እስኪ አቁ ከበለ ብላ በሱ በትብተልኝ እስኪ በእናትህ ማታ ተጥቼ ነው ያደረኩት አሎ አየነሽ ከማራማይት ጋር ትምህርት ቤት ላይ እየተመለስን ነው በቃ የተለመደው ቦታ ተጥቻለሁ ቶሎ ነው እሺ ፍቅር አሁን መጣ ለማፍጥኝ ከቆየሽ ሄዳለሽ እሺ ቻው ምሰራው ሪሰርች እየሰራው እዴ ገርግዱን ለመስራት አይ ለዳንኩቱ ሪሰርች እንዳለ እየሰራው ነው ከይሄ ምን የሚሉት መጻፍ ነው ይሄ እንትን እኛና ቤቱ የሚለው ነው ከሱ ነው እንትንም አለ የመለሳም ልኮም የሚላል ባይሆን ከሱ ይሻላል ከሱ ይሻላል አሁን እንትኑን በነዲ አታካብዱ ቀለል አድርጉ ዝም ብለይ ትችላለህ አልኩ ትችላለህ ይሄን ማገላበጥ ያስፈልገም እኮ መሰለ አንተ ምንድነው የምታወራው ቀላል ከሆነ አንተ ራስህ ለምን አስረው እኔ እኮ ወቁጭ ካግራብ እንደሆንኩ እንጂ የሚያቀኝ ጠንቋ ያለው እንኳን አይደለም የሚያቀኝ ሪያሪዱ አንተ ግን እኔ እግዚአብሔርን አንተ ይኸውልህ አንተ በዚህ አይነት ማታሰራኝ ስራዬ በዚህ አይነት ምንም ማታሰራኝ ስራዬ ገንዘብ ያስገኘኝ አሁን ነው ልጅ ሆክያለሁ ሰው ይቆጥሩኛል ወርቁ ስለዚህ ከይ ግባቱ ያስ ይሄ ቆዳው ነው ይሄ ከውስጥ መትከንተው ነው ይገማል እጅ ቆዳ ነው ያመጣው አቤት ቢገኝ ማጥሩ ነበር ዝም ብለ ያስ ይሄ ወንት ነው ይሄ ምላጭ ነው ይሄ ክሮቹ ናቸው ይኸውልህ አንተ እሺ እንትን በል ያለኔ ግን ይወልል አን ነገር ልንገር እኔ ባሪ ፍራክ ነው ሰራው እንደዚህ በልክስክስ ነገር አልሰራ ችግር የለም ለገንዘብ አታስብ ሰውየው ስለቸገረው እለ ስለያዘው በደም ይሰጠናል አሁን ወሬው ተውና አንተም በል በቃ ችግር የለም በቃ አንተ ሄደና በቃ ቻው ቻው በቃ እሺ በደም ባርከ ሰራው ግን አጥቃት ይከተል ፎቶ የላትም እንዴ? አላት እንዶም ቆይ ከቴሌግራም ላይ ላሳይ። ሽትልኝ ነው ፎቶ። ኖ ታውቃታለህ እንዴ? አይ እንዴት እንቢ ልትልቻለሽ ብዬ ነው እንጂ አላቃተም። እኔም የገረመኝ እሱ አይደል? ቆንጆና እኮ እንቢ ብትል አይደንቀኝም ነበር። ቶ ያና ያል እንኳን ያሳስብን በቅርቡ እጅ ላይ ተገባለች እኔም እሱ ነው ፈልገው ሰውየው ግን ጥሩ ይሰራ ወርወር በስማ አይለኛ አንደኛ በቃ አንደኛ መተተኛ ነው አረባክ ከምር ከቤተሰቦቹ ነው ወረሰው ምናምን እንደዛ ምናምን ነገር የሚባል ወሬ ያለ ያው ነው እንደሰውር ነው እንትምለው እና ትንሽዬ ግን ያው ብሯ ትንሽ ወደድ ትላለች ስለብር አታስብ ምንም አትጨነቅ ስለብር ብቻ ልጅቷ እጄ ትግባ አረ ከፈለክ ታገባታለህ ምንም ጣጣ የለው አረ እኔ ለበቀል ነው ፈልጋት ደሙ እቺላ ገባ በቃ ያው ስምና ስልክ ቁጥሯን ይዘና ስላለኝ እሱ ሁሉ ሰድለት ስሙ ዳናይት ነው ስልክ ቁጥሯን እዛው ቴሌግራሙ ላይ አለ እዛ ላይ መውሰድ ትችላለህ ጣጣ የለው ይትገርማልሽ ግን በዚህ ዘመን ሊያው መኪና ያለው እደውልልሃለሁ ለማንኛውም በቃ እንካ እሺ ቴንክ ዩ ኤኒዌይ እቺ ለሻይ ትሆናለች አረ ወርቅሻ አረ ዝም ብለ ተቸከር እሺ ትግረን ተረቃ አታስብ እሺ ቴንክ ዩ ብቻ ቶሎ ያድርስ እሺ በቃ ሰላም ዋል እሺ ቻው ሰላም ዋል እሺ እቺ መኪና አቆ እና እኮ ያሬድ ነው ያስቸከረ ስንት ሰው ላይ ያሬድ አብሮኝ ይኖራል አይቶ አይኑ ከሌላ ትኖራለች አዳ እንደሳፈሩ ምትመለከተኝ እኮ ምን አይነት አይጥላት ወላት አረ በነሽ ግቢሽ አፈሪ ትንሽ ፈርጊ እንዴነሽ ሰላም ነው አንዴ እንዴነሽ ያሬድ የለም እንዴ ያሬድ እንትን እዚህ ሸማቾች እኮ ላኩትና እዛ እንትን ሊያመጣልኝ እንትን መጥቷል ሸማቾች ጉሎ ዘይትና ይሄ ጭቅቅስ ማጥፊያ ሳሙና አምጣልኝ ሰብስቤ አታዲያ አረ እንዴነሽ አረ ሰው አማሎ እንዴነሽ
አፋሽ እኮ አንድ ምንድን ነው ያስከው? አውቺ ወደ ውስጥ ብትለበስ ብርድ ልብስ ነች። አሃ ያው ለብርዱ አትብሻለሽ። ለብርዱ ኦኬ። አይዱ ጋር እንግዲህ ኮቴ ሞኗ ነው ቁጥ ይሞራ ነው እንግዲህ ያው እንደ ዝም ብለ ተቸከርክ ለቤቱ ይደብር አተቸከርክ ዝም ብለ እንይታላ ማለት አይ እንትናይዱ እንትናስ ምግቡ ወይባው እንግዲህ ሁላችንም ባለ ባቅማችን ነው እንግዲህ አይደል ምን ታረጋው እንግዲህ ከፉንል እግዚአብ ልደፋን በባሉድ እንዴ ከነጋ ራስ እኮ አሁን እንት ነው ሚጣጥሽ ነው ይበላ ነው እኮ ሚጣጥሽ ታካለህ ምንድን ነው ሚጣጥሽ ያሬ ሚጣጥስ በልተናው ነው እንት ብለል እንፍረስ ያሬድስ ቢሞት ችግር የለውም እግዚአብ ያሬድ ነው ስለዚህ ራስ ይበገልልኝ እሱን ደስ ነው የሚለኝ ብቻ እኔ ምለው በጣም እድሜ ረጅም ነው ያነሳ ነው እኮ ነው ዳኔ ዛሬ አረ ዋክ የወጨቃችሁ ነበር ከይቱ ጋር አው ከዚህ ከዚህ የኔ የሚቦጭቅ ነገር ምንም ማይጠፋም ብዬ አረ ምንም ቦጭቅ አለ ግን እንደው ፍየል ነገር ብታርድልኝ አይ ሰብስብ አይ ቆይ ወይ በቃ ልግባ ዳን ሂድ የሄድክበትን ነገር እንዴት አደረገው? የሄድኩበት ሲጠርጠር ማን ብትሆን ጥሩ ነው? ዳናይት ችኮ የወልቆ የወደዳት ማለት ነው። የኛ ዳናይት? አዎ የኛ ዳናይት። አይገርምህም? አሁን ገርም። እኔማ በጣም እሱማ ያው ቀላል ስለሆነ የኛው ከሆነች ነገራችንን አቀልለችልን። ይነገራታል ያለውን ነገር በደንብ እንነግራታለን። ያው አንተም ስለምትቀራረቡ እንደዛ ምናምን እናረጋግና የመጨረሻ እናረጋዋለን። ፊስ ነው በቃ ፊስ በላ ብርጭቋም ትቼሻለህ። አረ ዘርበል በእናትህ ብርጭቋም ትቼ ልጠጣ ነው? አይ አልጠጣም። አንተ በባዶ ልጠጣ ነው? እንደዚህ እየተንገዳገድክ ነው አንተ በእናትህ። ጨጓራ በልቻለሁ። አረ ኃይለ ማርያም ሻለም ገብረ ማርያም አንዴ መልሽ ደውላለሁ። ከከስተመር ጋር ነኝ። መልሽ ደውላለሁ። ያው እናንተ ሪስክ የለውም ካላችሁ። አረ ምንም ሪስክ የለው። በቃ እኛ እኮ ብራችንን እስክናገኝ ነው አይደለም እንዴ? ማሳሳስብ እኔ እኮ ባለጌ ልጅ ነው እኮ በዚህ ድም ያሉ ጠንቋይ ያረገኝ ጠንቁልና ውስጥ የከተተኝ እኮ ነው። ለማንኛውም ችግር የለውም። እኛ ገንዘባችንን ሰብስብኝም ነው ችግር የለው። በቃ ባለጉዳዩ እሷ ነች። ከእሷ ጋር መጨረስ ትችላላችሁ። እሺ ችግር ጨርሽ ብቻ ነኝ። ውጭ ጠብቻለሁ። እግዜር ያክብርልኝ። እሺ ምን እንዳረግላችሁ ነው የምትፈልጉት? እኛ የምንፈልገው ከሱ ጋር ከአቶ ወርቁ ጋር አብረሽና ስልክ ሲደውልልሽ ሮማንቲክ በሆነ ቋንቋ ጋሽ ወርቅዬ ሳይሆን ወርቅዬ እንዴት አይደለም ሃኒ እናንተ ያልሽ ከዛ የፌስቡክ ላይ ምናምን የሚለጠፉ ችግሮች ይለጥፉታል ኢንስታግራም ተልጋ እያልሽ ምናምን በቃ ያላር አክት ማድረግ ማለት ነው። ከዛ ደግሞ ሲያወራሽ አንዳንድ ያውቀሽ ባላስፎከረሙት ምናም እንደዚህ ይልሽ እያልሽ ምናም ባላስፎከረሙት ጭው ያርግሽ። ወንድ ልጅ ደግሞ ልቡ ዝች ጋር ናት። በቃ ቀቤ ማለት ነው ማቅለስ ማለት ነው። ያን ነግርሽም ይሄ ቃል ነግራት ማለት አይ ነገር እንዴት ይነገራል። ሌላ ደግሞ እሱ ጋር ስቴጅ ቀጥሮሽ ስቴጅ ስልክሽን ምናም ላይ አውቀሽ ያንቺ ነው ሰልፍ የተነሳችሁት ስክሪን ካቨር ያርግሽው ምናም መንቀሳቀስ በጣም ቀላል ነው። በቃ ይሄን ብቻ እንድታይ ይሄን ዳረግላችሁ ምን ፈልጉ? በቃ እኛ ሌላ ፍሬን ካረክሽልን ራሱ ምን እንፈልጋለን? እግዚአብሔር ይስጥሽ። በቃ አርግላችሁ። እሺ እንዶ አንቺ እናምንሻለን። አዎ እቺ ልጅ ገና ሰካራ ተቋቀራችን ነው ተመስሎ ተከራይቷት ነው። ምንድነው የምትያው? ሄደች እኮ አንተ ነህ እናንተ ግን ያከሳን እኮ እግዚአብሔርን እንድዬ የበድር እኮ ነው። እንዴት ግን እሺ ትላቸዋለህ?
አንቺ ምንድን ነው ነገሩን መታከብጁ? በቃ እነሱ የሚጠቅማቸው ነገር ከሆነ ይጥቀማቸው። በቃ ምንድን ነው ነገሩን መታከብጁ? እንዴ ቢያንስ ውሳኔው ላይ መኖር የለብኝም እንዴ? ይኸውልሽ ሴትዮ፣ ነገሩን በጣም እያወሳሰብሽው ነው። በቃ ይኸውልሽ ነገርኩሽ እኮ እነሱ የሚጠቅማቸው ነገር ከሆነ አንቺ ወሰንሽበት አልወሰንሽበት ምንም የሚፈጠር ነገር የለም። ገባሽ አይደል? ስለዚህ አታካብጁ፣ ቀለል አድርጊ። እንዴ እንተኛ ቢለኝስ? ይኸውልሽ ሲጀመር እንተኛ ይልሽ እንተኛ ቢልሽ ራሱ ዛሬ ነገ ምናምን እያልሽ እያዘናጋሽ ታቆየዋለሽ። በቃ ቻው። እንደውም አንድ ነገር ልንገርሽ፣ ይህን ምክንያት አድርጌ ይፋታሻል። እንዴት እንደሰለችሽ ጭቃው ውልቅ ከፊለው ጥልቅ ከከፉኩ ጥልቅ ያርገን። አይዞ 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 ከዋው ሰዋ መዋው ረዋው አይዞ አይዞ። አቶ ወርቁ ስራ እንዴት ነው? ትንሽ ቀዝቀዝ ብሎ እንጂ ጥሩ ጥሩ። ቀዝቀዝ ብሎ አልተላለ ተመስገን ነው የሚባለው። በዚህ ሰዓት መኖር ራሱ አይደለ እንዴ? ጥቁር ጋሽ ተመስገን ነው የሚባለው። እውነት እውነት። እኛ ለአንተ ብዙ ነገር ጥረናል፣ ብዙ ነገር ደክመናል። እንግዲህ ያው እችን ነገር ሰርተንልሃል ሰርተንልሃል። ቱፍታ ቱፍታ ሰርተንልሃል። ከአንተ ጋር ከአንተ ጋር ሰርተንልሃል። ጠማማውን ያቀናልሃል፣ ቀጣሉን ያጎትልሃል። ሰርተንልሃል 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 ሰርተንልሃል። አርገው አልበዛም አልተለቀም። ለአንተ እኮ በቤተሰብ ነው አልበዛም። ይሄ ምን ሆነ ነው? እስቲ ይኸው ማቴሪያሉ ራሱ ቀላል ማቴሪያል ነው አይደለ? እንደ ጋሽ የተሰራበት አይደል? እውነት ነው። ሳይዙ ምንም አልተለቀም። ከፊት ለፊት ስታደርገው መስተፋቀር ነው። ያቺ የምትወዳት ልጅ አለች አይደል? ስታይ እንደው አፍስ እንደ ግቢ ቅልጥ እንድታደርግ አድርገን የሰራ ነው። ከጀርባው ደግሞ ስታዩ የቡዳ መድኃኒት ለሚጥል በሽታ ለአዙሪት የስንፈተ ወሲብ ስንፈተ እሲ ቆይ በሰው ስራ አትግባስ። እሺ እሺ አትንቀልቀል። አንተም ላይ እንዳልደግመብህ። እሺ እሺ አፉ በአፍ ነው የምለቅብህ። እና ለብዙ መድኃኒት እንዲሆን ዘርፈ ብዙ አድርጌ ነው የሰራሁልህ። ቀብድ ነው። ቀሪውን በያሬድ በኩል ልክሎታለሁ። ግን መድኃኒቱ አስተማማኝ ነው አይደል? ይሰራል። አስተማማኝ። እኔ ለማን ያልሰራሁታል? ያልሰራሁትላችሁን ሰው ጠይቀኝ። ለስንት ሰው እንዴ? ለታዋቂ ሰዎች አይደል? ለዚህ ፎቁ ራሱ ግማሹ እኮ በእርሶ መልካም ፈቃድ የተሰራ ነው። ብዙ ነገር ሰርተናል። ና ና። አይዞ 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 አይዞ። ተነስ ተነስ። አይዞ። ቀላል ነገር ምን እንዳይመስል። በቤተሰብ ነው ከቤተሰብ ነው ሲወርድ ሲዋርድ እንደዚህ መጣ። አያቴ እንደዚህ ሰሩ ነበር፣ አባቴ እንደዚህ ይሰራ ነበረ። ያው እኔም ደግሞ የነሱን አደራ ተረክቤ መቼስ የተቸገሩትን መርዳት። ታዲያ እንዴት በዝና አላወቅኩት? እኔ እኮ እዩኝኝ አልወድም። የፕሮሞሽን ስራ ስለማልሰራ እዩኝኝ ስለማልወድ ነው እንጂ ንገረኝ ካልክ እነግርሃለሁ ለማን ለማን እንደሰራው። እሺ እስቲ ንገር። አሁን ለምሳሌ የኬንያው ቭላድሚር ፑቲን እኔ ነው የሰራሁለት። የጅቡቲ ጆርጅ ቡሽ። አሁን ደግሞ የሚገርምህ አንተ ግርህ እርጥብ ነው። ጆን ጋራንግ ሲወጣ ነው እሱ ደግሞ አንዷን ሊደፋ መተት አድርግልኝ ብሎ የመተት ሰርቼለት ነው ለጆን ጋራንግ።
እኔ አሁን ስራ ስላለብኝ ልሄድ። ቆይ አንድ እስኪ ምን አንቀለቀለ እስኪ ተቀምጥ ልጆርኩ። ሳይ ጥሩ ሰው ነው፣ በጣም ጥሩ ሰው ነው። የሰላቢም ሰራለሁ በነፃ ልስራ ነው። እሱ እንኳን አለ የሰላቢ አይጨረቁ የምየሰ አለ። አሁን ትንሽ ስራ ስለበዛብኝ እኔ ልሄድ። አለ ሰላቢ አትፈልግም? አልፈልግም። እሱ አለ ሽጋሽ ሸንቸው ያደኝ ይላል እንዴ? አረ ያሪድ ምንድነው? እንዳው እንደገና መንደሶ ሊወስድ ነው ማለት ነው? የማይማ ሙደ ውስጥ ነው የሚቀበሉ እርኩስ እንደወስደው። ቆይ አንተ ምንድነው? ምንድነው? ይሄን ያክል ዲሽክናሪ ነው መስተፋቅር ነው አሰራልኛል። ለማንም እኮ እንደዚህ ሰርቶ አያውቅም። ለአንተ አስበው እኮ ነው። እሺ ለማንኛውም እደውልልሃለሁ። አይደለም ነው ወቁ። ቆይ እደውልልሃለሁ። ቆይ አለ በቃሽ ደውልልኝ። እሺ እሺ ቻው። ሄሎ አጎቴ ልጅ። ምን ያጎቴ ልጅ? ማን ያጎቴ ልጅ? አንቺ? እኔ እና አጎቴ ልጅ ዲነ። እሺ የታባሽ ነው ያለሽ? የታባሽ ነው ያለሽ? ዳናይት የጠይኩሽ የታባሽ ነው ያለሽ? አሁን ይሁንኩታ ነው ያለው። ቢዚ ነኝ። ደውላለሁ። ዛሬ መጨረሻችን ነው። ስልኩን ብዘጊ ዳናይት። ሄሎ ሄሎ ያዙብኝ ማለት ነው። ሰላም? ምን ሰላም አላንተ እያለ ምን ሰላም አላንተ እያላችሁ ምን ሰላም ተረጋጋት በለኝ እባክህ። ምንድን ነው መሰሎሽ? ገና ፈጥሩ ነገር ግዱ የውሸት ነው ምናምን ብላችሁ ማጥ ውስጥ ከቱኛል። አረ የውሸት ነው ያዘን ለፌክ ነው እንዴ? ነገር የኛ በእንደዚህ አይነት ነገር ቢኖረን የውሸት ነው ደግሞ ስለኛል። ይኸው ስደውል ወርቁ ጋር ነኝ የምትለኝ፣ ስደውል ስልክ አይነሳም፣ ስደውል የሆነ በቃ ያጎቴ ልጅ ነው የምትለኝ። ምን በቃ ልጅቷ እኮ መላቀቷ ነው የጠፋው። ጂ ምን ያለ ትለኛል እንዴ? ገና በቃ ተረጋጋ፣ ምንም ችግር የለም። እንደዚህ ያለ ተረጋጋት በለኝ በቃ። አሁን እኔ ሁለታችሁ ተነጋገሩና ብታስቆሙት ቁን አስቆሙ። አረ በለዚያ በቃ ያው ተናገርኩ፣ በቃ መጨረሻ ተናገርኩ። ምን ሆነ ነው? ሰርተነው በቃ የመጨረሻው ቀብሩ እኮ ሰጥቶናል። የመጨረሻው ሲገባለ የዛ ሰዓት ታበረዋለ። ምንም ችግር የለም። እኛም ራሳችን እንትን እንለዋለን። ያን አለ አልነገርኩ፣ ከዚህ በላይ አልችልም ነገርኩ። በቃ የመጨረሻ እዚህ ሊደርሷል። እንደዚህ ሆናብኝ እኮ አታውቅም እኮ እኔ ስልክ ሀሳቧን አትቀይርም። ግድ የለህም ያው ዝም ብላ እንትን ለማለት ብላ ይሆናል እንጂ አንተ ይህን አይደለ ደግሞ በጣም እኮ ፎንቅ አለባት። አንተ ዝም ብለህ ጭራሽ ያጎቴ ልጅ ጭራሽ ሄዶ ያጎቴ ልጅ አትለኝ። ያው ተውኝ ብልሃት የለኝ ለዛ ይሆናል። እኔ እኮ ደግሞ አሯሩጠ ስጠራ ይለምልኝ ምናምን ብዬ
Ciao. ሰላም ነው ሬዶ? እግዚአብሔር ይመስገን ሰላም ነው። አራት መስገን አሎ እግዚአብሔር ይመስገን ብሩን አስገብቼላችኋለሁ። አረ ባክ አስገባህልን? አዎ አስገብቼላችኋለሁ። አረለ አስቸገር ነው እኮ ያው። አይ አልቸከቸከኝም አመሰግናለሁ በልልኝ። አረ ችግር የለውም እንገናኛለን። እሺ እንገናኛለን። ቴንክ ዩ ለማንኛውም ቴንክ ዩ አንተ ግን። እሺ ቴንክ ዩ ቴንክ ዩ እናመሰግናለን ወርቅዬ። እሺ እሺ በቃ እሺ ችግር የለውም። እናንተ ውሸታሞች መድኃኒት ውሸት ነው ብላችሁ ሚስቴን ያሰጣችሁኛል። ተረጋጋት በለኝ ተረጋጋ ገረኝ ካስበላ እንዴ ምንድነው አንተ ልጅ ንገለው ነው በገዘ ምን ደስ ሲጣልከ ነው ልታችሁ ንመገላችሁ ተረበለስ ሲተረጋጋ ምንድነው ችግሩን አስረዳ ምን መድኃኒት ውሸት ነው አይሰራም ብላችሁ ይሄው ሚስቴን አሰጣችሁ ከዚህ በላይ ምን ልበልላችሁ ከዚህ በላይ ተንስስ ልጅ ቋምጣ ነገር አለ እንዴ ቆጭ ባለ ምን አባቱ ሰከራ ቆጭ ባለ ሰከራ ሁላ ዲ ይሆነ ነው ይሄው መድኃኒት ውሸት ነው ብላችሁ ሚስቴን አሰጣችሁ ነጋታባው ጋነች ሱቆኔ ሰራለ እና ምን አታደ አንተና አንደ
ችግር የለውም ችግር የለውም። እንግዲህ በቃ ምን አደርጋለሁ መሰለህ ቃልዬ፣ 50% ከፍልና ማርከሻ ስራባ። ምን ማርከሻ? ማርከሻ 50% ከፍዬ ማርከሻ? አዎ። አንተ ይበፊት እንደዚህ የብድር ፊት አርገው እንጂ እንደዚህ ቆንጆ ሆነ ትመጣለህ እንዴ? ለመበደር እንደዚህ ልሳበው እንደዚህ አርጊ ምድር አበደሪ ልበል? በቃ እሺ በእናትህ። አሁን የሶስት ወር አበድረናታል፣ ግን በቃ ምንም አማራጭ የለም መበደር አለብን። አሁን እሷም እኮ ከፍታለች ብድር እንደምንጠይቃት። ኧረ የመጨረሻ ነቄ ናት፣ ቡዳ ናት። 11 ሰዓት ብለን ቁጭ ብለን ለብድር እንደው አናፍርም። ጫሻቻለን እኮ አንተ ዳቦ ረፋ ድሮ እንደምንጠብቀው እኮ ነው። እሷ ዱቅ አለች። አንተ ከምትሾካሽ ልጅ ከብላውራ በእናትህ፣ እዚህ በላይ እንዴት ነው የሆነ ከሰማች ትምጣ ከብላውራ።
እንደው ዳና አይት እንደው ብር ብታበድ ምንድን ነው በንታይቃ ጮክ በላል አልከም እንዴ? እኮ ጮክ በላ ተቀደደ ስማ ብር ብታበድረን ደስ ነው የሚለን እኮ ለቢያንስ ብታበድረን እኮ ለሳምንት የሚሆን ቀለብ ይኖረናል አይደል እንዴ? ታይቃ ስማጣች ማጣች እንዴት ነሽ? እናታችን ሰላም ነው? ሰላም ነሽ? እንዴት ነሽ? ሰላም አለናል። ሰላም ነው? እንዴት ነሽ? ምን ነው በጠዋት ተነሳችሁ? ምን ችግር እኮ ነው ያስነሳን እኮ ዳናት እናትዬ። አቀላው በጠዋት አለች። አበጠዋት ከዳናት እኮ የተቀመጠን እኮ እዚህ ሰዓት ችግር ያስነሳናል፣ ኮሮና ያስነሳናል፣ መንግስት ያስነሳናል። ምን ግን ምንም አልሰማሽንም? ስታወሩ ሰምቻችኋለሁ፣ ምን እንዳላችሁ ግን አልገባኝም። እንደው ቆይልሽ ከሚቀጥለው 3 ወር ነው ለካ እንደው ከሚቀጥለው ከአራተኛ ወር ላይ እንደው ብትሰጭን ገንዘብ ትፈንድ ነው። ምን ነው ባለጌ ባለጌ ነሽ? ምን አረኩት? ባለጌ አበድሪን ነው የሚባለው። አበድሪን አንተ ሰማራም አበድሪን አበድሪን። እሺ ታራ አበድሪን እንደው ብታበድሪን ብር። ኦኬ እቤት አላኩልኝ ግን 1500 ብር አለኝ ስታችሁ 500 አይ እንትራ ይሁን ብልጥ ልጅ ያዘው ነው ዞሮ የሚያለቅሰው አይደል? 500 ብር ነው። ያው ያለኝም ቅራችሁማ ከምን ከ11 ሰዓት ጀምሮ 500 ወንድማችን ምን ነው ቀረግን አለ ትንሽ ሰሞን ቢዚ ነው። አረ አይሁን አረ ይሁን ዋናው ቢዚ ሁን ቢዚ መሆን አሪፍ በዚህ ሰዓት ቢዚ መሆን ዋናው ሰላም ነው እንጂ ቢዚ መሆን አሪፍ ነው። በቃ ቾኩላለች እኮ ትሂድ እንደው በቃ ሂጂ ሂጂ በቃ በቃ አባኝሽ በጣም ይከሻል ሸሸኛታን ትይዝ ውሻ ደረት ውሻ ከኛ በላይ ውሻ አለ አውይ አከራይ ውሻ ሂድ ውጪ ውጪ ሰላም ወይ ሰላም እ ስማ ወይ አሁን አኛ ግን አናሳፍርም ተከራይ አከራይ የመጀመሪያ ኢትዮጵያ ውስጥ አከራይ ሆኖ ተከራይ ተበደረኛ ብቻ። አረ ሰይፉ ፋንታውን ላይ እንቀርባለን ሰይፉ። እኔ እኮ ይኸውልሽ ከእሷ በላይ በጣም ብዙ የማክሰው ነኝ። እውነት ነው ልክ ነው እውነት ነው። በጣም ትጋብኛ ነች። ስልኳ ደስ ይላል ታነሳለች፣ ደስ ይላል አታነሳም። አይደለም እኮ ከፍቅረኛዋ ጋር ሆና እኮ ነው፣ ለዛ ነው የሚሆነው። ይልቅ ካፌ ለካፌ ይዟት ከሚከራት ፍቅረኛ ልጠቀምብኝ። እሺ እነግራታለሁ። ኤኒዌይ ያለውን ነገር ደውለሽ አሳውቂ። ቴንክ ዩ። እሺ ለትራንስፖርት አይገባም፣ አይገባም። ለባንክ ያጃት ችግር የለውም ያጃት። እሺ አመሰግናለሁ። ደውለሽ አሳውቂ። እሺ ዛሬ እንኳን ምችል አይመስለኝ። ከተገናኘን እኮ ቆየን፣ ናፍቀኛል። ሜቢ ወደ በኋላ ከሰልኩ እደውልልሻለሁ። እሺ በቃ በኋላ ደውል። ባይ። እሺ ልጅ እንደው እንዴት ነው የሚገላገል? እሺ ምን አልሽ? ምኑ ቴ ታይ እንጂ ያን ሰውዬ እንጠቀም በተጠቀሚበት እያልኩሽ ነው። ነገርኩሽ አልፈልገውም አልኩሽ አልፈልገውም። ሲጀመር እኔ እሱን ደጁ ብዬሻለሁ እንዴ? እንጠቀምበት እንጂ ለእኔ የእሱ ብር ሳይሆን የቃል ፍቅር ይበልጥ። እውነት እናውራ ካልሽ ግን አንቺ ቃላብ ከምታፈቅሪው በላይ የፍቅረኛ ብለሽ ታስቢያለሽ? ቢሆንም ቃላብን አልተ ሲጀመር ቃላብን ማን ታየዋለሽ? እና ወርቁን ደርበሽ ደጁ ነው የምትይኝ እንዴ? ወርቁ ሲጀመር መች ላግባሽ አለ? ያምሻል እንዴ? እኔ የማይፈቅደውን ነገር ማድረግ አልፈልግም። ሲጀመር ድሮ ማንሽ የምትበየውን ነገር አሰሚም። ሂሳብ ሂሳብ አባት። ወይኔ ደወለ ወርቁ። በቃ አልፈልግም ብላለች። በይ ሄሎ ወርቁ። አሎ ማራ ሰላም ነው? ሰላም ነኝ። ዳናይትን አገኘሻት እንዴ? አዎ አግኝቻታለሁ አግኝቻታለሁ። ምን አለች? አዎ ላስብበት ጊዜ ስጠኝ እኮ አለችኝ።
ጊዜ ስጠኝ አለች። አዎ እንደዛ ብለኛለች። ተት እኔ ወርቁ አይደለሁም ተት። ወይኔ ስልኩን ዘጋው በእናትሽ። እባክሽ ተይውን እንሂድ። አንቺ ደግሞ ነገሩን ሁሉ አበላሽሽ። እንዴት ነው እንደዚህ የምታረጊው ግን? ሰባ እስቲ ነቃ በል እስቲ። ስራ ተገኝቷል። ቺ የም ስራ ምንድነው? ስራ የሚሰራ ነው ለሚያዘገ ስራ ነው። መስተፋቀር መስራት። መስተፋቀር? አዎ መስተፋቀር። እንዴ በዚህ ዘመን አንተ ቺክ እንዳሸን በመውላበት ዘመን መስተፋቀር ምናምን ትላለህ? ማ መስተፋቀር እንዴት ነው ቺክ በመውላበት ዘመን የሚሰራው? የከረመኝ እሱ አይደል እንዴ? እና በቃ ፈለገ ሰውዬው ይሰራለ ሰው ፈለገ። አንተ በጣም በጎ ሰው እኮ ነው። በጣም ጥሩ ሰው። ማን ነው የሚሰራለት ግን? ወርቁ ማን ነው? አቋል ወርቁ ነው። ስንት ጊዜ ገንዘቡን ስትበላ ያመጣው በላይ አለ እንዴ? ወርቁ ወርቅሻ አንተ ቺክ የምታቀርብለት ሰውዬ ምን ነው አሽሞተት? ወርቁ ቼክ እቺ እንት የምታመጣ? አዎ ወርቁ። አዎ እሱ ማመጣለት እኔ ማቀርብለት። አይ ምንም ለማለይ በክፋት እኮ አይደለም። አንተ ቺክ ምን አይነት ሴት ብትሆን ነው ግን እንደዚህ አሁን ዳንጎቴ እንዲሰራላት ይፈልገው? ምን አይነት ምን ቂጡ እንደ እንት አርገብግባው ነው? እኔ ራሴ ገረመኝ እሱ እኮ ነው። አሁን ለማንኛውም ምን መስተፋቅሮ አንተ ትሰራዋለህ? ማ አንተ መስተፋቅር አይደለም የሰላቢ ያሰራ? ማ እኔ መስተፋቅር የምሰራው? ታዲያ አንተ እኔ ታምራ ገለታ አረከኝ እንዴ? ሰብስቤ ገለታ ትሆናለ። ስራ ፈጠራ ነው። አይኔ አንተ በጣም እኮ አሳቢ ነህ። እኔ አንተ እንደ ካልከኝ እኮ ነው እኮ። በስማ እኔ እኮ ደስ የምትለኝ ለዚህ እኮ። እስቲ እንደማረግ ታውቃለህ? ይኸውልህ እንዴት እንደማረግ ላሳይህ ከፈለክ። ማለት ገንዘብ የሚያስገኝ ከሆነ እንደዚህ ይሪ። ባርሶ መጄ ዶርሶ መጄ። እና በደንብ ተዘጋጃለህ እ እንትን ጋር ለማንኛውም አሁን እኔ ቁርሱ ምን ነው አጥያት እንዳታስገባኛት። እኔ ሰራዋለሁ። ፍራንክ ከተገኘ ሰራዋለሁ። እንደዚህ እንትን ብዬ እንደዚህ እያልኩ በእርሶ መጀን በእርሶ መጀን። አንተ ግን አጥያቱን ከአንተ ነው። እኔ ያልኩ ረበቃ ሂድ በእናትህ። አንተ መስተፋቅር ነው። አንተ ጠንቆላውን የምታደርገው ነው። ቁርሱን ልስራ። እናንተ ስትሰራ እስኪ ቁጭ ብለህ ብላ። በእሱ ውበት ብትልኝ እስኪ በእናትህ። ማታ ጠጥቼ ነው ያደርኩት። አሎ ያነሽ ከማረማዊት ጋር ትምህርት ቤት ነን፣ እየተመለስን ነው። በቃ የተለመደ ቦታ ጠብቅሻለሁ። ቶሎ ነው። እሺ ፍቅር፣ አሁን መጣሁ። ደግሞ አፍጥኝ፣ ከቆየሽ እሄዳለሁ። እሺ እሺ፣ ቻው። ምንድን ነው የምትሰራው? ሪሰርች እየሰራሁ ነው። ግርግዱን ለመስራት? አዎ፣ ለዳንጎቱ ሪሰርች እንዳለ እየሰራሁ ነው። ይሄ ምን የሚሉት መጽሐፍ ነው? ይሄ እንትን እኛና ቤቱ የሚለው ነው። ከሱ ነው እንትንም አለ የመለሰ አምልኮም የሚላለ ባይሆን ከሱ ይሻላል፣ ከሱ ይሻላል። አሁን እንትኑን በነዚህ አታካብዱ፣ ቀለል አድርገው ዝም ብለህ ትችላለህ። አልኩ ትችላለህ። ይሄን ያህል ማገላበጥ አያስፈልግም እኮ መሰለህ። አንተ ምንድን ነው የምታወራው? ቀላል ከሆነ አንተ ራስህ ለምን አስረው? እኔ እኮ ወርቁ ቺክ አቅራቢ እንደሆንኩ እንጂ የሚያቀኝ ጠንቋይ እንደሆንኩ አይደለም የሚያቀኝ። ያሪዱ አንተ ግን እኔ እግዚአብሔርን አንተ ይኸውልህ፣ አንተ በዚህ አይነት የማታሰራኝ ስራ የለም። በዚህ አይነት ምንም የማታሰራኝ ስራ የለም። ገንዘብ ያስገኘና አሁን ይኸውልህ ቾክ እያሉ ሰው ይቆጥሩኛል ወርቁ። ስለዚህ ይሄ ግብአቱ ነው ያዝ። ይሄ ቆዳው ነው ይሄ ከውስጥ የምትከንተው ነው። ይገማል። የጅብ ቆዳ ነው እንዲያመጣው። አቤት ቢገኝማ ጥሩ ነበረ። ዝም ብለህ ያዝ። ይሄ እንትን ነው። ይሄ ምላጭ ነው። ይሄ ክሮቹ ናቸው። ይኸውልህ አንተ እንትን በል ይኸውልህ። እኔ ግን ይኸውልህ አንድ ነገር ልንገር፣ እኔ ባህሪ ፍራንክ ነው የምሰራው። እንደዚህ በልክስክስ ነገር አልሰራም። ችግር የለም። ለገንዘብ አታስብ። ሰውየው ስለቸገረው እልህ ስለያዘው በደንብ ይሰጠናል። አሁን ወሬው ተውና እንትን በል በቃ። ችግር የለውም። በቃ አንተ ሄደህ በቃ ቻው ቻው። በቃ እሺ፣ በደንብ አድርገህ ስራው። ግን አጥቃት ሊከት ነው። ፎቶ የላትም እንዴ? አላት። እንደውም ቆይ ከቴሌግራም ላይ ላሳይ። ሽትል ይሄ ነው ፎቶ ኖ ታውቃታለህ እንዴ? አይ እንዴት እምቢ ልትል ቻለች ብዬ ነው እንጂ አላቃትም። እኔም የገረመኝ እሱ አይደል
ቆንጆና እኮ እንቢ በተደ አይደንቀኝም ነበር። ቶ ያን ያህል እንኳን ያሳስበን በቅርቡ እጅ ላይ ተገባለች። እኔም እሱ ነው ፈልገው። ሰውየው ግን ጥሩ ይሰራ? ወርወር በስማ አይለኛ አንደኛ በቃ አንደኛ መተተኛ ነው። አረባክ ከምር ከቤተሰቦቹ ነው ወረሰው ምናምን እንደዛ ምናምን ነገር የሚባል ወሬ ያለ ያው ነው በሰውር ነው እንትምለው። እና ትንሽዬ ግን ያው ብሯ ትንሽ ወደድ ትላለች። ስለብር አታስብ፣ ምንም አትጨነቅ። ስለብር ብቻ ልጅቷ እጄ ትግባ። አረ ከፈለክ ታገባታለህ፣ ምንም ጣጣ የለውም። አረ እኔ ለበቀል ነው ፈልጋት ደሞ እቺን ላገባ። በቃ ያው ስምና ስልክ ቁጥሯን ይዘና ስላለኝ እሱን ልውሰድለት። ስሟ ዳናየት ነው። ስልክ ቁጥሯን እዛው ቴሌግራሙ ላይ አለ፣ እዛ ላይ መውሰድ ትችላለህ። ጣጣ የለውም። ትገርማለች ግን በዚህ ዘመን ሊያው መኪና ያለው እደውልልሃለሁ። ለማንኛውም በቃ እንካ። እሺ ቴንክ ዩ ኤኒዌይ። እቺ ለሻይ ትሆናለች። አረ ወርቅሻ፣ አረ ዝም ብለህ ተቸከር። እሺ በቃ አታስብ። እሺ ቴንክ ዩ ብቻ ቶሎ ያድርስ። እሺ በቃ ሰላም ዋል። እሺ ቻው፣ ሰላም ዋል። እሺ ይሄቺ መኪና እኮ እና እኮ ያሬድ ነው ያስቸከረው። ስንት ሰው ላሰ ያሬድ አብሮኝ ይኖራል። አይቶ አይኑ ከኔ ጋር ትኖራለች። እንደ ሰው ነው የምትመለከተኝ እኮ። ምን አይነት አይጥላት ወላት። አረ በናትሽ ግቢ። እሺ አፈሪ ትንሽ ታርጊ። ያሬድ እንትን እዚህ ሸማቾች እኮ ላኩት እና እዛ እንትን ሊያመጣልኝ እንትን መጥቷል። ሸማቾች ጉሎ ዘይት እና ይሄ ጭቅቅት መንት ማጥፊያ ሳሙና ሚጣጢስ ታውቃለህ? ምንድን ነው ሚጣጢስ? ያሬድ ሚጣጢስ በልተን አሁን እንትን ብለን እንፍረስ። ያሬድስ ቢሞቱ ችግር የለውም። እግዚአብሔር ያሬድ ይሙት፣ እኔ ራሴ ብገድልኝ እሱን ደስ ነው የሚለኝ። ብቻ እኔ የምለው በጣም እድሜ ረጅም ነው። እያነሳ ነው እኮ ነው ዳ ዛሬ እየቦጨቃችሁ ነበረ። ከየቱ ጋር? አዎ ከዚህ የኔ የሚቦጨቅ ነገር መች የማይጠፋም ብዬ ነው። ምን ቦጭቃለን ግን? እንደው ፍየል ነገር ብታርድግን ቁጭ ብድጋ ሰራኝ አንተን ምን መሰለስ ግብ ግን ሳውንድ ትራኩን ትንሽ ቀነስ አስተካክላት። እንትን አረጋቸው ፒቹ ረዘመ እና አሁን ደንቦች መጥተው ተናገሩ። ሀይ ፒች አረጉታ ጣጤሉ በፋሲቶ እናረጓለን። ጣጤሉ ብቻችን እንትን በብቻ ቃላብ ነው ያመጣልኝ። ባለዛፍ ባለዛፉን ይዞ ሊመጣ እስኪ አትወሬ እንትን ያመጣል። የሄድክበትን ነገር እንዴት አደረገው? የሄድኩበት ሲጠርጠር ማን ብትሆን ጥሩ ነው? ዳናይት ችኮ የወልቆ የወደዳት ማለት ነው። የኛ ዳናይት? አዎ የኛ ዳናይት። አይገርምህም? ጫው ነገር እኔማ በጣም እሱማ ያው ቀላል ስለሆነ የኛው ከሆነች ነገራችንን አቀልለችልን። ይነገራታል ያለውን ነገር በደንብ እንነግራታለን። ያው አንተም ስለምትቀራረቡ
ችግር የለውም ችግር የለውም። እንደዛ ምናምን እናደርግና የመጨረሻ እናደርገዋለን። ፊስማ በቃ ፊስ በላ ብርጭቋም ትቼ ይሻላል። አረ ሰርበል በእናትህ ብርጭቋም ትቼ ልጠጣ ነው? አይ አልጠጣም። አንተ በባዶ ልጠጣ ነው? እንደዚሁ እየተንገዳገድክ ነው አንተ። በእናትህ ጨጓራ በልቻለሁ። አረ ኃይለ ማርያም ሻለን ገብረ ማርያም እሺ ምን እንዳረግላችሁ ነው የምትፈልጉት? እኛ የምንፈልገው ከሱ ጋር ከተወርቁ ጋር አብረሽና ስልክ ሲደውልልሽ ሮማንቲክ በሆነ ቋንቋ ጋሽ ወርቅዬ ሳይሆን ወርቅ እንዴት አይደለም ሃኒ እናንተ ያልሽ ከዛ የፌስቡክ ላይ ምናምን የሚለጠፉ ችግሮች ይለጥፉታል ኢንስታግራም ተልጋ እያልሽ ምናምን በቃ ያላር አክት ማድረግ ማለት ነው። ከዛ ደግሞ ሲያወራሽ አንዳንድ ያውቀሽ ባላስፎከረሙት ምናምን እንደዚህ ይልሽ እያልሽ ምናምን ባላስፎከረሙት ጭው ያርግሽ። ወንድ ልጅ ደግሞ ልቡ ዝች ጋር ናት በቃ ቀቤ ማለት ነው ማቅለት ማለት ነው። ያን ነግርሽም ይሄ አንነግራት ማለት አይነገር እንዴት ይነገራል? ሌላ ደግሞ እሱ ጋር ስቴጅ ቀጥሮሽ ስቴጅ ስልክሽን ምናምን ላይ አውቀሽ ያንቺ ነው ሰልፍ የተነሳችሁት ስክሪን ከበር እያረግሽው ምናምን መንቀሳቀስ በጣም ቀላል ነው። በቃ በቃ ይሄን ብቻ እንድታይ ይሄን እንዳረግላችሁ ነው የምፈልገው። በቃ እኛ ሌላ ፍሬን ካረግሽልን ራሱ ምን እንፈልጋለን? እግዚአብሔር ይስጥሽ። በቃ አርግላችኋል። እሺ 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 እንደው አንቺ እናምንሻለን። አዎ እቺ ልጅ ግን አሰቃያት እኮ አከራያችን ነው የምትመስለው። ተከራይዋት ነው ምንድን ነው የምታየው? ሄደች እኮ አንተ እኔ እናንተ ግን ያከሳን እኮ እግዚአብሔርን እንድዬ የበድር እኮ ነው። እንዴት ግን እሺ ትላቸዋለህ? አንቺ ምንድን ነው ነገሩን የምታካብጁ? በቃ እነሱ የሚጠቅማቸው ነገር እኮ ነው ይጥቀማቸው። በቃ ምንድን ነው ነገሩን የምታካብጁ? እንዴ ቢያንስ ውሳኔው ላይ መኖር የለብኝም እንዴ? ይኸውልሽ ሴትዮ ነገሩን በጣም እያወሳሰብሽ ነው። በቃ ይኸውልሽ ነገርኩሽ እኮ እነሱ የሚጠቅማቸው ነገር ከሆነ አንቺ ወሰንሽበት አልወሰንሽበት ምንም የሚፈጠር ነገር የለም። ገባሽ አይደል? ስለዚህ አታካብጁ፣ ቀለል አድርጊ። እንዴ እንተኛ ቢለኝስ? ይኸውልሽ ሲጀመር እንተኛ ይልሽ እንተኛ ቢልሽ ራሱ ዛሬ ነገ ምናምን እያልሽ እያዘናጋሽ ታቆየዋለሽ። በቃ ቻው። ማን ነገር ልንገርሽ፣ ይህን ምክንያት አድርጌ ይፋታሻል። እንዴት እንደሰለችሽ ጭቃ ውልቅ ከፋቪላው ጥልቅ ከከፉኩ ጥልቅ ያርገን። አይዞ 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 ከዋው ሰዋ መዋው ረዋው አይዞ አይዞ። አቶ ወርቁ ስራ እንዴት ነው? ትንሽ ቀዝቀዝ ብሎ እንጂ ጥሩ ጥሩ። ቀዝቀዝ ብሎ አልተላለ ተመስገን ነው የሚባለው። በዚህ ሰዓት መኖር ራሱ አይደለ እንዴ ጋሺ? ተመስገን ነው የሚባለው። እውነት እኛ ለአንተ ብዙ ነገር ጥረናል፣ ብዙ ነገር ደክመናል። እንግዲህ ያው እችን ነገር ሰርተንልሃል ሰርተንልሃል። ቱፍታ ቱፍታ ሰርተንልሃል። ከአንተ ጋር ከአንተ ጋር ሰርተንልሃል። ጠማማውን ያቀናልሃል፣ ቀጣሉን ያጎትልሃል። ሰርተንልሃል ሰርተንልሃል ሰርተንልሃል።
ለአንተ እኮ በቤተሰብ ነው አልበዛም እንዴ? ምን ሆነ ነው? እስቲ ይው ማቴሪያሉ ራሱ ቀላል ማቴሪያል ነው አይደል እንዴ? ጋሽ ይሰራበት አይደል? እነት ነው ሳይዙ ምንም አልተደቀም። ከፊት ለፊት ስታደርገው መስተፋቀር ነው። ያቺ የምትወዳት ልጅ አለች አይደል? ስታይ እንደው አፍስ እንደግብ ይቅልጥ እንድታደርግ አድርገን እየሰራ ነው። ከጀርባው ደግሞ ስታዩ የቡዳ መዳኒት ለሚጥል በሽታ ለአዙሪት የስንፈተው ሲቆይ ስንፈተው አስይቆይ በሳ ስራ ተጓስ እሺ አትንቀልቀል አንተም ላይ እንዳልደግመብህ እሺ ክብሪ አፉ አባፈ ነው መለቀብህ እሺ እና ለብዙ መዳኒት እንደሆነ ዘረፈ ብዙ አርገን ይሰራውልክ እ ቀብዱ ነው ቀሪውን ጋሪል በኩል ልክሎታሉ ግን መዳኒቱ አስተማማኝ ነው አይደል ይሰራል እሺ አስተማማኝ እኔ ለማን ያልሰራውታል ያልሰራውትላችሁን ሰው ታይቀኝ ለስንት ሰው እንዴ ለታዋቂ ሰዎች አረል ለዚህ ፎቁ ራሱ ግማሹ እኮ በርሶ መልካም ፍቃድ የተሰራ ነው ብዙ ነገር ሰርተናልና ና አይዞ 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 ተነስ ተነስ አይዞ ቀላል ነገር ምን እንዳይመስል በቤተሰብ ነው ከቤተሰብ ነው ሲወርድ ሲዋርድ እንደዚህ መጣፊ እንደዚህ ሰሩ ነበር አባቴ እንደዚህ ሰራ ነበር ያው እኔም ደሞ እነሱን አደረ ተረክቤ መቼስ የተቸገሩትን መርዳት ታዲያ እንዴት በዝና አለወቁት አረኮ አይኝኝኛ አለወድም የፕሮሞሽን ስራ ስለማልሰራ አይኝኝኝ ስለማልወድ ነው እንጂ ነገርን ካልከ ነገራል ለማን ለማን ተሰራው እሺ እስቲ ነገር አሁን ለምሳሌ የኬንያው ቭላድሚር ፑቲን እኔ ነኝ ሰራውለት የጅቡቲ ጆርጅ ቡሽ አሁን ደግሞ የሚገርምህ አንተ ግረርጥ ነው ጆን ጋራንግ ሲወጣ ነው እሱ ደግሞ አንዷን ሊደፋ መተት አርግልኝ ብሎ የመተት ሰርቼለት ነው ለጆን ጋራንግ እኔ አሁን ስራ ስላለብኝ ሊድ ቆይ አንድ እስኪ ምን አንቀለቀለ እስኪ ተቀምጥ ልጆርኩ ሳይ ጥሩ ሰው ነው በጣም ጥሩ ሰው ነው የሰላቢም ሰራለሁ በነፃ ልሰራለሁ እሱ እንኳን አለ የሰላቢ አይጨረቁ የምየሰ አለ አሁን ትንሽ ስራ ስለበዛብኝ እኔ ሊድ እኔ ሰላቢ አትፈልግም አልፈልግም እሱ አለ ሽጋሽ Thank you.
እንዴ ላውራ? የለው አጎቴ ልጅ። ምን? ያጎቴ ልጅ? ማን ያጎቴ ልጅ አንቺ? እኔ እና አጎቴ ልጅ? ዲና እሺ የታባሽ ነው ያለሽ? የታባሽ ነው ያለሽ? ዳናይት የጠይኩሽ የታባሽ ነው ያለሽ? አሁን ይሁንኩታ ነው ያለው ቢዚ ነኝ ደውላለሁ። ዛሬ መጨረሻችን ነው ስልኩን ብዘጊ። ዳናይት ሄሎ ሄሎ ያሱብኝ ማለት ነው። ሰላም ምን ሰላም አላንተ ይያለ ምን ሰላም አላንተ ይያላችሁ ምን ሰላም ተረጋጋት በለኝ ባክ። ምን ተመሰርሽ ከእናንተ ፈጥሩ ነገር ግዱ የውሸት ነው ምናምን ብላችሁ ማጥ ውስጥ ከተኛችሁ። አረ የውሸት ነው ያዘን ለፌክ ነው እንዴ ነገር የኛ በእንደዚህ አይነት ነገር ቢኖረን የውሸት ነው። ደግሞ ስለኛል ይኸው ስደውል ወርቁ ጋር ነው የምትለኝ። ስደውል ስልክ አይነሳ። ስደውል ዮናስ በቃ ያጎሴ ልጅ ነው የምትለኝ። ምን በቃ ልጅቷ እኮ መናቀጧ ነው የጠፋው። እጂ ምን እንደሆነ ትለኛለህ እንዴ? ገና ይበቃ ተረጋጋ። ምንም ችግር የለም እንደዚህ ያለ ተረጋጋት በለኝ በቃ። አሁን እኔ ሁለታችሁ ተነጋገሩና ብታስቆሙት ቆና አስቆሙ። አረ በለዚህ በቃ ያው ተናገርኩ በቃ መጨረሻ ተናገርኩ። አማለ ምን ሆነ ነው ሰርተነው ሰርተነው በቃ የመጨረሻው ቀብሩ እኮ ሰጥቶናል። የመጨረሻው ሲገባለህ የዛ ሰዓት ታበረዋለህ። ምንም ችግር የለም እኛም ራሳችን እንትን እንለዋለን። ያን አለ ነገርኩ። ከዚህ በላይ አልችልም ነገርኩ በቃ የመጨረሻ ጊዜ ደርሷል። ዲ እንደዚህ ሆናብኝ እኮ አታውቅም እኮ እኔ ስልክ እኔ ሐሳቧን አትቀይርም። ግድ የለህም ያው ዝም ብለህ እንትን ለማለት ብላ ይሆናል እንጂ አንተ ይሄን አይደለም። ደግሞ በጣም እኮ ፎንቅ አለበት። አንተ ዝም ብለህ ጭራሽ ብትል ያጎቴ ልጅ ጭራሽ ሄዶ ያጎቴ ልጅ አትል ያው ተውኝ ብልሃት የለኝ ለዛ ይሆናል። እኔ እኮ ደግሞ አሯሩጥ ስጠራ ይለምል ምናምን ብዬ እኔማ እኔማ አንድ እንደሰራችልኝ መሰላላት እኔ ምለው በቃ ከሴት ሰውዬ ጋር ያላችሁ ነገር አላቆማሽ እንዲህ እንደሆነ እኮ ያረከኝ አንተ ነህ። የፈለገው ናት አይደል? የፈለገ በፍቅድ ልጅ እንደዚህ መረለቀቅ ብዬሻል። ውይ ወርቁ ደወለ። ጭራሽ ደወለ። ሰላም እንዴት ነሽ ዳኒ? አለሁልህ ወርቄ እንዴት ነህ? አለሽልኝ እንዴት ነሽ? አለሁልህ። ያው ዛሬ በቃላችን መሰረት አብረን ነው አይደል የምናድረው? ውይ ዛሬ ምችል አይመስለኝም። ባይሆን ነገ። ምን ነው ችግር አለ? አዎ ችግር አለ። ያጎቴ ልጅ አጎት አቋላ ሌላኛው አጎታችን ቤት እየሄድን ስለሆነ ለዛ ነው። ችግር የለውም። መኪና አለ ወይስ እኔ ላድርሳችሁ? አረ ችግር የለውም ቅርብ ነው፣ በእግራችን እንሄዳለን። እሺ ዳኒ እወድሻለሁ። እሺ እኔ ቆንጆ። እኔም እሺ እኔ ፍቅር ቻው። ወዲጄ በፍቅር ሞቼ በይ ዋ እኔ ሞዳለሁ በይ እኔ ቀረሽ የፈለገ ትቦናስ ቦታ አለ ትቦናስ ቢሆን ወይ ካና ቢኒ ካ ቲ ይልሽ። ከዚህ በኋላ ከዚህ ወርቁ ከሚባል ሰውዬ ጋር አይደለም በአካል መገናኘት፣ ቴክስት መደራረግ፣ ስልክ መደወል። ከዚህ በኋላ እንጂ አንድ ነገር ብታርጊ ከኔ ጋር ትሻች ነው ነውሽ። ቲ ነጭና ነው ታንሽ ከተይሽ አብረሽ ቤት ድረሳው ቤት ከተይሽ ነው ቲሳብ እናትዬ ስማ፣ ከዛ ሰውዬ ብር እኮ ይቀላል ያመጣው አፕሬት ይበረከተ። አንተ ይሰራል ገንዘባችንን ሰጥተው ሰለበን አይደል ነው? ይሻላል እንደውም ተመስገን ብል እስካሁን ራሱ መጠቀማችን። እኔ ማይዛነት ማታ ራሱ የምንጨርሰው መስሎኝ ነበር። አንተ ምን አለብህ የእኔ ጌታ? ሄሎ ወርቅዬ። ሰላም ነው ሬዶ? እግዚአብሔር ይመስገን ሰላም ነው። አራት መስገን አሉ። እግዚአብሔር ይመስገን። ብሩን አስገብቼላችኋለሁ። አረ እባክህ አስገባህልን? አዎ አስገብቼላችኋለሁ። አረለ አስቸገርን እኮ ያው። አይ አልጨቀጨከኝም። አመሰግናለሁ በልልኝ። አረ ችግር የለውም እንገናኛለን። እሺ እንገናኛለን። ቴንክ ዩ። ለማንኛውም ቴንክ ዩ አንተ ግን። እሺ ቴንክ ዩ ቴንክ ዩ። እናመሰግናለሁ ወርቅዬ። እሺ
እሺ በቃ እሺ ችግር የለም። እናንተ ውሸታሞች መድኃኒት ውሸት ነው ብላችሁ ሚስቴን ያሳጣችሁኛል። ተረጋጋት በለኝ። ተረጋጋ ምንድነው? አንተ ሲጣርቅ የኖርታችሁን መገላችሁ ምንድን ነው? ችግርን አስረዳ። መድኃኒት ውሸት ነው አይሰራም ብላችሁ ይኸው ሚስቴን አሳጣችሁ። ከዚህ በላይ ምን ልበድላችሁ? ከዚህ በላይ ተነስ እስኪ ብርጭቆ አምጣ እናቅራለን። ቁጭ በለ። ምን አባቱ ሰከራ? ቁጭ በለ። ቀስ በል። ሰከራ ሁላ የሆነ ነው። ይኸው መድኃኒት ውሸት ነው ብላችሁ ሚስቴን አሳጣችሁ። ነጋ ጠባ ሩጋ ነች። እሱ እኮ ነው የሰራለ እና የሆነ ታዲያ አንተን አንደኛ ደግሞ አንተ ነህ። ችግር የለውም። በቃ ምን አደርጋለሁ መሰለህ ቃልዬ፣ 50% ከፍልና ማርከሻ ሰራባ። ማርከሻ 살살ለው በቃ ቶ ቆይ ሰውዬ ከውጭ ነው ከውጫሌ ነው የመጣው እንዴ? እሱን በመጣበቅ እኮ ዛልን። አቤት ቁመና፣ አቤት መልክ! እንዴት አባቱ እንደሚያምር ብታዩ። ታዲያኛ ምን አገባል? አሁን እስኪ ሰለቸኝ ስለዚህ ሰውዬ መስማት። ምን ነው ቀናት አስመሰለ። ኦ ጋይስ ኦ መጣ እንዴ ሰውዬ? አረ ወይኔ በቃ ተውት። ሰውየው በመጣ ሰዓት ይምጣ እንዴ? ቀኑ ሙሉ ስለሱ ያወራል ነው እንዴ? ቴንጂ ሜሪ፣ ይሄ ሰውዬ ጸባዩ ጥሩ ላይሆን ይችላል እንዴ? በመልክና በቁመናስ ቢሆን እዚህ ካለነው ከሁላችንም ይበልጣል። ካማ ምን ለማለት ፈልገሽ? እዚህ ቤት መልክና ቁመና አለ ነው የምትሉኝ? አደ በታራ ሀ ይሁንልኝ። እዚህ ሰፈር ስልባቡት ሹፉልኝ። ደግሞ እዚህ ሰፈር ኩንታል የሚያክል ሰውዬ። ምን ቆንጆ ነኝ ብለህ እንዴ የምታስበው? እና ምን ይወጣልኛል? የሆነ ሲቆላ ያረረ ቡና ነው የምትመስለው። ስርዓት ይኖርሽ አንቺ። አንተኛው ደግሞ ዋራቦት ነው እያማለልከኝ መሆኑ እኔ ስሰማ ማለት ነው። ጸጉራቸው የሚመለጡ ሰዎች እውቀት ነው ይባላል። አሁን አባቴ እውቀት ስላለው ነው ጸጉሩ የተመለጠው። አሁን አንተ ግን ሙቀት ነው እውቀት ነው ጸጉርህን የሚመለጠው? ድርቀት አንተ እንዴ! እውነትሽን ነው እኮ ሜሪ፣ ገባ እኮ ብለዋል። ግን ሜሪ ቆይ ይሄንን ሰውዬ ገና ለገና በፎቶ አውቀዋለሁ ብለሽ ጸባዩ እኮ ጥሩ ላይሆን ይችላል። ማለት ደግሞ ዝም ብለሽ በጅምላ ስትሳደቢ ዝም ያልሽ እኮ የጋሼ ልጅ ስለሆንሽ ነው። ደገፍንሽ አይደለም? ከዚህ በላይ ምን ይምጣ? ኢስራኤል ማ እኔ ስንት አብረን አልበላንም? ስንት ነገር አላሳለፍን? ጋይስ በቃ ሪላክስ። እንዴ መብት ሆኖ አታጨናንቋት። ሜሪ ግን አናሳዝንሽም? ይኸውልሽ ጋሼ እኮ እኛን አምኖ ነው እዚህ ድረስ ይዞሽ የመጣው። ሌላው ቢቀር እንኳን ይሄ ይረሳል? ተይ እንጂ ሜሪ፣ እንደው እኛን እንኳን ተይኝ። ቢረሳ የክያ ጉዳይ ይረሳል። የቶፋ ነገር እኔ ላዋጩን እያዝረበረበው አያሳዝንሽ? ጥለሽን ስትሄጂ አይሰማሽ? ምን በጣም ይሰማኛል። ብዙ ዘመናት ሲቃጠል ሲያር ድብን ሲል የነበረው አንጀቴ ሲርስ ይሰማኝ። ሜሪ እኛ አቃጣይ ውሃ መረጫጨት ተጀመረ ማለት ነው። ያዋጣሻል እንግዲህ ይምጣ። መጣ። ወይኔ እንዴት ነኝ!
ሽማግሌ ፎቶ ላይ ያለው ሰው ይያለው እኔ ፎቶ ላይ ያለው ሰው ይቆይቻለሁ ምናልባት ገልብጣ አይተው ነው የሚሆን ገልብጬ ነው አረ ባክ አለ አረ ባክ ሄኖክስ አሩም ሆኖ ነው እሱ አረ ዘላ አሩም ላይ እቺ ልጅ በቃ ተበላሽታለች ኦኬ ሽምግልና ልኩስ ነው ወይኔ ጉዴ ፈላ ታድዬ አያችሁልኝ ምራችሁ ሽምግልና ኤርፖርት ሳይወርድ ነው እንዴ የሰውዬ ሽምግልና እናዘጋጀው የሱ መልአክ ሳይሆን የሷ መቀበል ነው የሚገርመው አያገባችሁም እሺ ስንት ቃላት ተጠቅመው የታፈሱትን ሰው እንደዚህ በቀላሉ አትሆኑ እሺ ምንም አያገባችሁም እንዴ ምን ነው ንገሩኝ ንገሩኛስ ምን ነው አሁን ደው አንቺ መልክ ሆኖ ነው እንዴ የምትንጠበል ታውልሽ ለምን ደርሽኩ ነው ያንቺ መልክ እኮ እዚህ ደርሷል አንገሽግሽ ሆነ አይደል እንዴራ አይውልሽ እኔ ጂሚ ከመልከጥፉ እስከ ቆንጆ አብጠርጥሬ ነው ማቀ ገራጅ እንኳን ይያይሽርል ስንቱ አባትና እናት ይም አረ ባክልሽ ነረ ምን ምን ነው ዝም ስትበይ ነጥር አንታትና ገራትሽ እንድከፋት አልፈልግም እስኪ ዝም በል ዛሬ እንኳን ዝም በል እስቲ ሌላ ሰው እንኳን እኮ ይዟት ልሄድ ነው ዛሬ እንኳን እኛን ደግፈን አልደግፈ ፍቅር እኮ ታጋሽ ነው ታከሳት አስከ ወሁድ ምንቹ የዛሬ ዘመን ልጅ ለብለ ምንቹ ለቤተሰብ ይናገራል ብለ እሱ ግን ምን ነው ቢኝ እሱ ምን ማልሆነ ግን ምን ለኖክ ማለክ ትኒ ነኝ ዋላ ታዲ አዎ በሌላ ፎቶ ነው በተሳወራሽ ነበርው ቅርታ ግን እኔ አፍቅርሻለሁ ሌላ ማረጥ አልነበረኝም እሰይ ይባ ቀድመን ምን ስትል ነበር አላክ ቆይ ግን ምን ማለት እንደዚህ ለማለት እዚህ ድረስ ስትመጣ ትንሽ አታፈም ማፍቀሩ እኮ ስተት የለውም ግን በማጨርበር የተገኘ ፍቅር የለም ስተቱ እሱ ነው እቺ ነኝ እኔ ነገርኩሽ አይደል ፎቶ ኮፒ አረ ልጅቷ ቆማ ቀረች ቆማ አትቀርም አገባታለሁ ጭራሽ ቤሪ አታልክሽ ቤሪ ታይ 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 ደሷቱኝ ታይ ይወጣት ማለው ልብሰ ልጅቷን ጀንጅና ልቧን ሰነድኩ አይደል ሰው ይቀጥል አረ በፍቅር አምላክ በህግ አምላክ እኛን ደሞ ተወን በቃ ተወን ሂድ አረ ጋይስ ሰው ያሳዘን ፍቅር ይዟቹ አይቀም ፍቅር ይዟቹ አይቀም ምን ማለታችሁ እንዶ ፍቅር አርጅታ ነጭም ጸጉ ወደ ነጭ ቀይራ ስትመጣ እንዴ ነው የምትቀበለው እንደዚህ አይደለም ማለት ነው እንኳን ደና መጣሽ ፍቅር ይቅርታ እንኳን ደና መጡ ምንድን ነው ጋይስ ፍቅር እንኳን ደና መጣሽ ነይ ግቢ ግቢ እባክህ ፍቅር ፍቅር አረብ በል ያረህ ቁጭ አንቺ ቢሪ ስለሚያፈቅርሽ እኮ ነው እኮ አረ እያጨበረበረ ነው እኔን የሚያፈቅረኝ እንዴ ምንድነው ታዲያ እኔ የምታፈጨው የተናገረሽ እሷ አይደል እንዴ አረ በፍቅር አምላክ እንዴ ምን አለ አክሴፕት ብታረጊ ፍቅር እኮ ነው ፍቅርና ፍቅር ምን አንተ ላይ እንዴ እንዴ ሚሪ አረ ተይ በፍቅር አይቀለድም አይደል እንዴ ፍቅር ፍቅር ለፍቅር ይገባታል አይገባም ዝም በል ባክህና አረ በእናታችሁ አረ ባካችሁ ያብዳችሁ እንዴ እናንተ ሁለተኛ እንደነከረከረ ዘይትስ እንዳልሰው እዛው ጭጨርሱ እንዴ ጋይስ ወይ ሷ እናገርም እንዴ ምንድነው አንተ ተናገራ ምንድነው አሳብ
መቼ ምን ይናገራል? ፍቅር ጉሮሮን አንቆት። አረ ፍቅር ነው ጉሮሮን ያዘ እንዴ? ምን ማለት ነው? የቤታችን አልቻለን ወጭ ይችላል? አይችልም። ሜልዬ እኮ ተጎድታለች። አራይቢ ፒስ ኢን ሬስተር የፖስት አረጋው። ይሄን ሰውዬ አሁንኑ ከዚህ ቤት አውጡልኝ። አለበለዚያ ደም ፍላት ይነሳ። እሷ ደም ፍላት ከተነሳ የኔ ምን ተከተከለ? አውጡት! አውጡት! አውጡልኝ! አንተ ሌባ፣ አጭበርባሪ፣ ውሸታ! ውጣ! ሌባ! ተረጣ! ውጣ! ናታ! ውጣ! እንዴ? ዋናው ዋናው ሰውዬ ልጅ ዋናው ማለት ቴኖክ ይዴ ጋሽ ጋሽ ወይ ጋሽ የምስ ሰባ ጋሽ ወይ ጋሽ አረፍ በል ምን ነው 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 መድፈር ሲሉ ከወገበታች ብቻ ነው እንደምታቀው ምንድነው ጋሽ ይኸውልህ ሜሪ ለማለት ይፈልገችው ከወገበታች ባለው ሳይሆን ይደፈራት ከጭንቅላት ካንገቱ በላይ ባለው ጭንቅላት ነው ይደፈራት እንዴ ታዲያ አጭበርበረኝ አስቆረመመኝ አትልም እንዴ ምን ከባለጌ ነገር ጋር ማነካካት ተወደ ጋሽ እንዴት ነው ያሳደከው አንተ እንዴ ልጅንማ በወግ ነው ያሳደከው ስድ አንተ ሮጦ አይደለህም እንዴ እ ነኝ አ አሁን ደግሞ ሴት ላይ ነው ቢሮጠው ያ ፎቶ ላይ ያየሽው የኔ ልጅ ነው ምን? ሄኖክ ልጅዎት ነው? አዎ ልጄ ነው። መደፋፈሩን ተውትና ቁም ነገር ብንናገር አይሻልም? ምን? ሁሉም ነገር ላሽበሉት። ወይ ልጅህን ለልጅ አለው እኮ ልጁን ጠብሶበት። አረ ይሄ ሰው ይግራ ያጋባይ ነው። አንዴ ሞቃት አንዴ በራድ ያረጋኝ ነው። ለምንው እንዴ? አንተ የኔን ንግግር አትጠቀም። ቆቆ ሄኖክ ማለት አባቱን አረ አዎ እናዚህ ምን አባተ ተሰራለ ምን ተሰራለ ጋይስ አንተ ገሰሩ ልጅ እኮ አሜሪካ ያለ አንተ ያንተ እኮ ያ ልጅ ያለው ሰው ነው ቀላል ሰው እንዳይመስል ስንት ሮጣ ስንት ሜዳሊያ ያደረገና ሲያስጨበጨበ ሰው መሰለ ህዝብ ያስጨበጨበ ሰው መሰለ ይወልደ ሱስ ሰው ትንሽ አይሰማ ገሰሩ ታዲያ ከዚህ ሁሉ ጎረምሳ ጋር አብራ የኖረች ያልተደፈረች ታዲያ እንዴ እንደተደፍራታለው ዳድ ደፍሮኛል ምን መጠየቅ ትችላለህ ካላመንክ? ልጄ ይሄ ሽማግሌ እንዴት ነው ሊደፍርሽ የሚችለው? ጋሽ ማለት የፈለገችው እንደሱ አይደለም። እዚ ጦጦ ሚጣባ ህፃን ልጅ ይዞ ማፈር የነበረባቸው እነሱ ናቸው። እኔ እንኳን አርቢርጉ ልጅ ሲገባች እንዴት እንደምሽማቀል? ጂሚ ወይ አንተ ማፈራ ጂሚ አንተ ሁሉ ነገር እየገባኝ አይደለም። ልጄ ምንድነው የሆነችው? ምንድነው ያደረጋት ልጄ? ያው ልጅ ወጥ ለልጄ እንዲሰጥኝ ሽምግልና ለጠይቅ ነው እኮ የመጣሁት። እህ? ይሄማ ትልቅ ወግ እኮ ነው። እህ? ወግ ላይ ያሳየኝ ነው የመጣው ማለት ነው። አሜሪካን ሀገር ነው እኮ ልጅው ያለው። አረ አይደለም አይደለም ጋሺ ጋሺ። ይሄን ጉዳይማ ለጋሺ ነኝ እኔ በደንብ ማስረዳው። እንዴ? ይሁን ለጋሺ። እኔ ላስረዳው። ጀምር! ጀምር! ከዚህ ወጣ ልጅ ለኔ ማይጠቅም እንኳን ቀረብኝ።